ተመልካቾቻችን ዛሬ ተንከራተን ከናኦል ጋር ቡሊውን ለመፈለግ ማለት ነው። አሸማ አርከፎነ ልማን ኦሮሞ አከምጆቱ ነጋፈያ ዳኩኖ ጃርቲን ስራጅ ነሲያኔ ኛታ ሀፈ ያን ትርፍራፊ ኛታ ትርፍራፊ ሰቡሌ ጀደንሰን ናሁዊሲ ሲጀቴት ኒን ቢልቢሌ ማናና ያሜ ማነሰ ዲቡቱ በርባነት ኒን ከደነ ደብነ ማና አፍራፈረት አርገነ ኩኖ ኛታ ነመራ ሀፈ ጀቹዳ አን ጆሌ ተከታካይም በተን ነፈካቴ ኛን ትርፍራፊ ቡሌ ኩን ሄዱ ሚአያ ሶፍቲ ፋኬ ሳፉኔት ኒን ጉላሌ ፒስታሪን ቀበነ ከረማናፊ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ ስራጅ ኤንድ ነሲ ዩቲዩብ ቤተሰቦቻችን ተመልሰን መተናል። አከም ጅርተን ኦርዶፍቶኒ ስራጅ ኤንድ ነሲ አረዴብኒ ዱፍኒ ጅራ ወላሂ ነሲ ነረክስቲ ወላሂ ነረክስቲ ነሲ አስቸገረች ቤት ውስጥ ይሄ አምሮኛል እያለችኝ አስቸገረችኝ። የዛሬው ደግሞ አምሮት የተለየ ነው እና በጣም ገርሞኝ ነው ወደ እናንተ እጅ የመጣሁት። እና ቆይ ነሲ፣ ቅድም ያልሽው ነገር ከምርሽ ነው ወይስ እየዋሸሽኝ ነው? ለዚህ ነው እስካሁን ያለመጣህልኝ አንተ? እኮ እኔ ግራ ገብቶኝ ነው፣ እየቀለድሽ መስሎኝ። ማሬ፣ ከመተኛቴ በፊት እኔ ነገርኩህ፣ እኔ ይህንን ነገር ይዘልኝ ነው ያልኩህ። እስካሁን ለምንድን ነው? እውነትሽን ነው እንዴ? እውነቴን ባይሆን ለምንድን ነው እንግዲህ አሁን ስለሰማ ማለት ነው? ዱጋ የት ነው ጊዜን ሪባ ኮ በረም እበላለሁ ንኛ ደጀቲን ዱፌ ብራን አወዘ ቡሌው አቦ እየቀለድኩ ነው አንተ። እኔ ተበጣቡ ወላህ እኔ እየቀለድኩ እኮ አይደለም። ምን አማረኝ እንዳለችኝ ታውቃላችሁ? ቡሌ አምሮኛል አለችኝ። ቡሌ እኔ በይተኒሚ ትርፍራፊ እሱ አምሮኛል አለችኝ። ትርፍራፊ ከሆቴል ቤት ውስጥ ካሉ ያሉ ምግቦች አሉ፣ ከሁሉም የተራረፉ ምግቦች ቡሌ ታውቃላችሁ መቼም፣ እሱን ያማረኝ ምናምን ብላ ቤት ውስጥ ቁም ስቅልኝ ካላመጣህልኝ ምናምን ብላ አሁን አንተ ለዚህ ነው ቪዲዮ እንትን እኔ ላይ አንተ የምትለው ቪዲዮ ነው? ቪዲዮ አይደለም ገርሞኝ እኮ ነው። ታዲያ ላምጣልሽ? እና ታዲያ ከይና ቤት ውስጥ ከይና ፊዲን ቡሌ ሞ እሺ፣ ቆይ ቤት ውስጥ ያለው ናት በይ። አልፈለግኩም ማንፌኒ ጋ እኔ አልፈለግኩም ካልኩ አልፍ ማረ። እኔ ስፈልግ የሆነ ነገር ፈለግኩ ነው፣ ፈዴ ስልክ ፈዴ ነው በቃ። አሁንም አሁን ግዴታ መምጣት አለበት ፊዱ አለበለዚያ ልጁ ጠባሳ ሄ ጥቁቁር ነገር ይወጣበታል። አሁን ጉጉሯቸው ክነፍ ቃመረ አላይ ይሆን ፊልሞ ደግሞ ይጨንቃል፣ ካልበላክ ይጨንቃል። የሆነ ነገር ፈልግት የሆነ አንተ ተፌቴ ይወደብ ይጨንቃል። እኔ ይጨንቅኛል። ሌላ ጊዜ አይተሃል አይደል? የሆነ ነገር አምጣልኝ ስልክ ነፍስ ላይ እንደምንቆመው አጃኢባ ወላሂ አጃኢባ ጎዳ ወላሂ ቡላ አስፈላጊ አቡ እርግዝና ግን ይገርማል። ይገርማችሁ አቡ ማል ጀተን ወላ ድርፍቶን ይሰራ ጀንደለሲ ሜ ኮመንት ረጥ አሁን እስቲ ያም ቪዲዮ ምን በሬሳ ማል ጀተን ቆይ አጃኢባሚ ውድ ተመልካቾች ምንድን ነው የምትሉት? አጃኢባ አይደለ ይሄ ነገር ቡሌ። እሺ አመጣልሻለሁ፣ ግዴታ መምጣት አለብኝ። ልጄ ምንም እንዳትሆን ለልጅ ስትል ተነስታ አምጣ። ለእኔ ስትል ሳይሆን ነው ሰው አናፊንጀ ኔልሞ ጌቴቴ እንዲህ ስላለም ልጄማ ምንም አትሆንም። አመጣለሁ ምንም ከምትሆን ምንም ነገር ባመጣ ይሻለኛል። ሀዬ ኢንፊዳ አሁን ወጥቼ እየልሽ እመጣለሁ። ቡሌዋን እንግዲህ አብረን ነው ይዘን የምመጣው። ቤተሰቦች ምንም ማድረግ አይቻልም። ኢንሻላህ እየመጣለሁ። በቃ እሺ ተነሳ። እሺ አታስቢ፣ እመጣለሁ። ተነሳ። እኔ ጨንቆኛል እኮ አሁን ስነሳ ጊዜ እንኮር እንጂ ነፍሴ ወላሂ እንዴት እንደሚጨንቅ ተነስ ከላስ ይዤልሽ እመጣለሁ። እንግዲህ አብረን ይዘን እንመጣለን። ውድ ተመልካቾቻችን አሁን ለነሲ ላመጣላት ልሄድ ነው፣ ቡሌውም ማለት ነው። እንግዲህ ምንም ማድረግ አልቻልኩም፣ ካላመጣልኝ አይሆንም አለችኝ። ግዴታ ልታመጣልኝ ይገባል እና አሰኝቶኛል ምናምን ስላለችኝ አሁን ወጥቼ ላመጣላት ነው ቡሌውን። እንግዲህ ከኔ ጋር ተከታተሉ እስከ መጨረሻው እና ሬስቶራንት ሄጄ ቡሌ ጠይቃቸዋለሁ ማለት ነው። በአራተኛው ሳካል ዜዶ እናመሰግናለን። ዜዶ ምግብ ቤት ዜዶ ምንድን ነው? ዜዶ ምግብ ቤት ወደ ሻራ 40 መሄጃ ማለት ነው ካይሮ
ወደ ሻራርቪን ሜጃ እና እየጠበቀን ያለነው ሷጋን ያገኘነው በአራተኛው ሶስት ቦታ ሄደን አተን አራተኛው ላይ ቡሌ አለ ችግር ወደ ተመልካቾቻችን እንግዲህ እንደምታዩት ቡሌውን ተዘጋጅቶልኛል እድሜ ለዜድ ዜዶ ዜዶታችን ምግብ ቤት መተን ሶስት ቦታ አተን በአራተኛው ነው ዜዶ ጋር ያገኘነው እና መስጋና አመሰግናለሁ ዜድ እና ሳጋ መጥቼ ቡሌ አግኝቻለሁ እና ምግብ የምትፈልጉ የተለያየ ምግብ ቤት መጠቀም የምትፈልጉ ዜዶ ምግብ ቤት መጣችሁ ሁሉንም ነገር ታገኛላችሁ በየአይነት የተለያየ ነገር ጥብስ አለ አገልግል አለ ማበራዊ አለ ሁሉም ነገር ዜዶ ጋር መጣችሁ አታጡ መጣችሁ እንድትጠቀሙ ባክብሮት ጠይቃለሁ አድራሻ አርም ሻርበይን ገባ ብሎ ገበያ ውስጥ ታገኛታላችሁ ጫፍ ላይ እና ዜዶ በጣም ነው ማመሰግነው ተመልካቾቻችን ዛሬ ተንከራተን ከናኦል ጋር ቡሊውን ለመፈለግ ማለት ነው ያለንበት ቦታ የለም ስንት ማገራችን አይተን ሶስፔት ጠይቀንም ቢብለው የለም ብለው አራተኛ ቤት ነው ያገኘነው የሚገርማችሁ ነገር አራተኛ ቤቱ ራሱ ለከኛ ቡሌውን ትርፍራፊውን ልጅቷን ስንጠይቃት ትንሽ ነው ያለው ምናምን ነገር ያለችን የሆነ ሰው ያበሻ ነው እየበላ ነበርና ሳምቶን በቃ የነን ሙሰዱ ብሎ ነው እየበላ ያለው እየሰጣል ይደብስ አሽማ አርከፎነ ልማን ኦሮሞ አከምጆቱ ነገያ ፈያዳ ኩኖ ጃርቲን ስራጅ ነሲያኔ ኛታ ሀፌ አን ትርፍራፊ ኛታ ትርፍራፊ ሰቡለ ጀደንሰን ናሁዊሲ ሲጀቴቲኒን ቢልቢለ ማናና ያሜ መነሰዲቡቱ በርባነቲኒን ከደነ ደምነ ማና አፍራፈረት አርገነ ኩኖ ኛታ ነመራፍ የጀቹዳ ያኔ እጆለ ተከተከም ቤተን ነፈካቴን ኛን ትርፍራፊ ቡሌ ኩን ሄዱ ሚአያ ሶፍቲፋ ከሳፉኔቲኒን ኩንጉላለ ፒስታሪን ቀበነ ገረባና ፍለ ያው ማልጎነረ ጃርዲሳቱን ሀዊሲ ሲጀቴ አከረ ረከነቲ ምን ከደነ ምን ያተራፊ ነው ሲንጀራ